አምላካችንን እጅግ አድርገን እናመሰግናለን። ከኔ ጋር ደግሞ ለዛሬ ያለውን እግዚአብሔርን ቃል አብረን እናያለን። ሌሎችም ሰዎች ይህንን መልእክት እንዲደርሳቸው በእግዚአብሔር ቃልነት መታነጽ እንዲችሉ የምትችሉ ሰዎች ሼር በማድረግ እንድትተባበሩ ቤተክርስቲያን ጠይቃለች። መጽሐፍ ቅዱስ ያዝን ሰዎች ከእግዚአብሔር ቃል ከሮሜ ምዕራፍ 4 ከቁጥር 16 ጀምሮ ያለውን ሐሳብ አብረን እናይና ከዛ እንጸልያለን። እናነብና እንጸልያለን። ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋ ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አዛብ አባት አደረግኩ ተብሎ እንደ ተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲሁ ሊሆን ነው እንደ ተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የመቶ ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ሥጋና የሳራን ማፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም ስለነበረን የጸሎት ጊዜ፣ የዝማሬ ጊዜ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አምላካችንና አባታችን የሆንክ እግዚአብሔር ሆይ በዚህ ሰዓት ደግሞ ከቃል እውነት ልንከፋፈል በፊት አለን። መንፈስ ቅዱስ በዚህ ፌስቡክ ላይቭ የተከታተሉ ያሉ ሁሉ በዚህ ቃል እውነት እንዲታነጹ ልባቸው እንዲነካ መንፈሳቸው እንዲበረታ በጌታ በኢየሱስ ክርስቶስ ስም የቃል እውነት በእያንዳንዳችን ልብ ውስጥ ዘልቆ እንዲገባና ከእምነታችን ተዋህዶ እንዲጠቅመን ጸልያለሁ። ቅዱስ አባት እግዚአብሔር ሆይ እኔም የከበረውን ቃልህን መግለጥ በሚገባኝ ልክ እንድገልጠው እንድታግዘኝ ጊዜያችንን ሁሉ በጌታ በኢየሱስ ክርስቶስ ስም ለአንተ ክብር እንዲውል ጸለይኩኝ። አሜን። እግዚአብሔር አምላክ የተባረከ ይሁን። ያነበብኩላችሁ የእግዚአብሔር ቃል ሐሳብ ከሮሜ ምዕራፍ 4 ላይ የተወሰደ ነው። ከቁጥር 16 ጀምሮ የሮሜ መጽሐፍ ጳውሎስ ለጻፈላቸው ሰዎች በእምነት ስለ መጽደቅ በሰፊው የተናገረበት ክፍል ነው። በተለይ ምዕራፍ 3 ጀምሮ ያለውን ሐሳብ ስናነብ እምነት እንደሚያድን ከሕግ ይልቅ እምነት መዳን በእምነት እንደሆነ በጸጋና በሕግ መካከል ያለውን ልዩነት እያስቀመጠ እያስረዳ የመጣበት ክፍል ነው። ምዕራፍ 4 ላይ አባታችን አብርሃምን በእምነት ስለ መጽደቅ ምሳሌ አድርጎ እየተናገረ ሲቀጥል እንመለከታለን። አብርሃም በእምነት ምሳሌ እንደሆነ እንደገና ደግሞ በስራ ሳይሆን በማመን እንደ ጸደቀና እምነቱ ጽድቅ ሆኖ እንደ ተቆጠረለት እያብራራ ይመጣና ቁጥር 16 ጀምሮ ባለው ሐሳብ ላይ ጠለቅ ብሎ አብርሃም ስለነበረበት እምነቱ እንደ ጽድቅ የተቆጠረበትን ሁኔታ እየገለጠ ሲያብራራልን እንመለከታለን። ስለዚህ ከቁጥር 16 ጀምሮ ከላይ እየተናገረበት የመጣውን ሐሳብ ለማጽናት መልእክቱ የጻፈላቸው ሰዎች እየተናገረበት ያለውን መልእክት በሚገባ እንዲረዱት በምሳሌ በመጥቀስ በጥልቀት ያስረዳበት ክፍል ነው። እንደዚህ ይላል፣ ደግሜ አነበዋለሁ። ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደ ተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲሁ ሊሆን ነው እንደ ተባለ
ተስፋ ባለነበት ጊዜ የብዙ አዛብ አባት እንዲሆን ተስፋ ይዞ አመነ። የመቶ ዓመት ሽማግሌ ስለሆነ ደግሞም ሙት የሆነውን የራሱን ስጋና የሳራን ማጸን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይላል። እዚህ ጋር በተለይ ከቁጥር 16 ጀምሮ እስከ 21 ድረስ ባለው ሐሳብ ውስጥ በጣም የሚገርምና ግልጽ የሆነ መንፈሳዊ መረዳት የተቀመጠበት የእግዚአብሔር ቃል እውነት ነው። አብርሃም የነበረበትን ሁኔታ በነበረበት ሁኔታ ውስጥ የመጣለትን የእግዚአብሔርን ቃል የመጣለት የእግዚአብሔርን ቃል የተቀበለበት ሁኔታ ከተቀበለ በኋላ በቃሉና እሱ በነበረበት ሁኔታ መካከል ያለውን ልዩነት እንደገና በዛ ልዩነት ውስጥ ግን አብርሃም እንዴት በእምነት እየበረታ እንደሄደ በመግለጥ ጻፊው ያብራራልናል። ቁጥር 21 ላይ ሳይደክም በእምነት ተመለከተ፣ ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ በማለት ይናገራል። የመልእክቴ ርዕስ በእምነት መበርታት የሚል ነው። ይህ መልእክት ርዕሱ የተወሰደው ከዚህ ቁጥር ላይ ነው። አብርሃም በእምነት በረታ እንጂ ይለናል ጸሐፊው። አብርሃም በእምነት መበርታቱን ጸሐፊው ሲገልጥልን ከትላንትና አንጻር ወይም የተስፋው ቃል ከተነገረለት ጊዜ ጀምሮ አብርሃምን አሁን እየተረከልን ባለው ሁኔታ ውስጥ እስካለበት ጊዜ ድረስ ያለውን ነገር ነው እየገለጠልን እየተናገረ የሚመጣው። ምናልባት አብርሃም የብዙ አሕዛብ አባት አደርግሃለሁ ብሎ እግዚአብሔር ለአብርሃም ቃል ያመጣበት ወቅት አለ። እንደገና ደግሞ ጸሐፊው አብርሃም የእሱን ስጋና የሳራን ማጸን ሙት እንደሆነ ተመለከተ ብሎ ኮት ባደረገው የአብርሃም ወቅታዊ ሁኔታ አንጻር ያለውን ነገር ስንመለከት በመካከል ያለው ጋፕ አለ። በዚህ ሂደት ውስጥ አብርሃም በእምነት በረታ እንጂ በእግዚአብሔር ቃል አልተጠራጠረም ይለናል። ልብ ብላችሁ ስሙ። ቃሉ በመጣለትና የተመጣለት ቃል ወደ መሆን በሚገለጥበት ሂደት ውስጥ የተፈጠሩ ጋፖች አሉ። በዛ ሂደት ውስጥ አንድ ነገር ተከስቷል። ጸሐፊው እንደሚነግረን የአብርሃም ስጋና የሳራ ማጸን ሙት ሆኗል። እንደገና አብርሃም ተስፋ ባልሆነው ጊዜ ብሎ ይገልጽልናል። ያለበት ሁኔታ ተስፋ የሚጣልበት ወደ አለመሆን ደረጃ ተገልጧል፣ ተቀይሯል። በዚህ ሂደት ውስጥ ግን አብርሃም ትላንት ከነበረበት፣ የዛሬ ዓመት ከነበረበት፣ የዛሬ ወር ከነበረበት ሁኔታ በእምነት በረታ እንጂ ባለማመን ምክንያት አልተጠራጠረም ይላል። ወይም በሌላ አማርኛ ነገሮች አለመሆንን እየሰበኩ አለመሳካትን እየሰበኩ ከዛ ይልቅ መሞትን መጠውለግን ተስፋ መቁረጥን እየተናገሩ በሄዱ ቁጥር አብርሃም ከሚያየው ሁኔታ ጋር አብሮ እንዳልወረደ፣ ከሚያየው ሁኔታ ጋር አብሮ እንዳልደከመ፣ ከሚያየው ሁኔታ ጋር አብሮ ተስፋ እንዳልቆረጠ ነው መጽሐፉ የሚነግረን። ይልቅስ ነገሮች እየደከሙ በሄዱ ቁጥር አብርሃም ይበረታ ነበር። ነገሮች እየሞቱ በሄዱ ቁጥር አብርሃም ግን በእምነት ይበረታ እንደነበር ነው ጸሐፊው የሚነግረን። ስለዚህ ከዚህ ሐሳብ ተነስተን ከአብርሃም ሕይወት ውስጥ በእምነት መበርታትን እንድንመለከት ነው በዛሬው ቀን የፈለኩት። ቅዱሳን፣ አንዳንድ ጊዜ በእኔና በእናንተ ሕይወትም ያለውና የሚሆነው ሁኔታ እንደ አብርሃም እንደ አባታችን ይሆናል። እግዚአብሔር ቃል ወደ እኛ ያመጣበት ወይም ከእግዚአብሔር ከሰማናቸው ነገሮች አንጻር ተስፋ አድርገን የተቀበልናቸው ነገሮች አሉ። የምናልፍባቸው ሁኔታዎች ደግሞ እየሆኑ የሚሄዱበት ነገር አለ። ልክ የአብርሃም ነገር ከትላንት ይልቅ ዛሬ እየደከመ፣ ከትላንት ይልቅ ዛሬ እየሞተ፣ ከትላንት ይልቅ ዛሬ ተስፋ የሚያስቆርጥ እየመሰለ እንደሚሄድ
አንዳንድ ጊዜ በግላችን ያሉን ሁኔታዎች ህይወታችን ኑሯችን እንዲሁም የቤተሰባችን ሁኔታ ያገራችን ሁኔታ ከቀን ቀን እየደከመ እየሞተ ተስፋ ያጣ የሚሄድበት ጊዜ አለ ልክ በአብርሃም ህይወት እንደሆነ ነገር ግን አብርሃም በዚህ ሁሉ ነገር ውስጥ መጻፉ ወይም ጻፊው እንደሚነግረን በእብረት በእምነት በረታ እንጂ በእግዚአብሔር ተስፋ ቃል አልተጠራጠረም እንደሚል ነገሮች እየደከሙን ቢሄዱ ነገሮች ተስፋ የሚያስቆርጡ እየመሰሉን ቢሄዱ ከተነገረላቸው ቀን ይልቅ እጅግ ቢደክሙ ከተነገረላቸው ቀን ይልቅ እጅግ ቢሞቱም እኔና እናንተ ግን እንደ አባታችን እንደ አብርሃም በየጊዜው እምነታችን እየበረታ እግዚአብሔር በተናገረን የተስፋ ቃል ላይ ሳንጠራጠር ልባችንን በእግዚአብሔር ላይ አድርገን መቀጠል እንዳለብን ከዚህ እውነት እንረዳለን። ይህ እውነት በእኔና በእናንተም ሕይወት እንዲገለጥና በዚህ አይነት እምነት እየበረታን መሄድ እንድንችል ከዚህ መጽሐፍ ውስጥ የአብርሃምን ምሳሌ አድርገን እንመለከታለን። እንግዲህ ጻፊው እንደሚነግረን አብርሃም ነገሮች እየደከሙ ተስፋ እያስቆረጡ እየሞቱ በሄዱ ቁጥር መጽሐፉ እንደሚናገር በእምነት እየበረታ ነው የሄደው። እንዴት አብርሃም በዚህ ሁሉ ነገር ውስጥ በእምነት ሊበረታ ቻለ? ለምን አልደከመ? የሳራ ማህፀን እንዲሁም የሱ ስጋ ሙት ሆኖ ሳለ አብርሃም እግዚአብሔር በሰጠው የተስፋ ቃል ላይ ለምን አልተጠራጠረ? ተስፋ ባልሆነው ጊዜ እንደሚል ቃሉ የሚያያቸው ሁኔታዎች የሚሰማቸው ነገሮች የሚመለከታቸው ነገሮች ተስፋ ባልሆኑ ጊዜ አብርሃም እንዴት ተስፋ ይዞ ሊያምን ቻለ? ለምን እምነቱ አልደከመም? ለምን አልዛለም? ለምን ወደ ኋላ አላፈገፈገም? ለምን ከሁኔታዎች ጋር አብሮ አልተወሰደም? እነዚህን ነገሮች በዚህ ጽሑፍ ውስጥ ምላሻቸውን እናገኛለን። ከዛ አንጻር ራሳችንን ፈትሸን እንደ አብርሃም እምነታችንን እያበረታን እንድንሄድ የእግዚአብሔር ቃል የሚያስተምረንን በዛው አብረን እንመለከታለን። ስለዚህ አብርሃም የመጀመሪያው እምነቱ እየበረታ እንዲሄድ ምክንያት የሆነበትን ነገር ቁጥር 21 አካባቢ እናገኛለን። እንደዚህ ይላል፣ ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ ይላል። የመጀመሪያው አብርሃም በእምነት እየደከመ ያልሄደው ስለ እግዚአብሔር ያለው መረዳት ነው እንዲበረታ ያደረገው። የሰጠውን ተስፋ ሊፈጽም እንደሚችል አጥብቆ እየተረዳ ይላል። እየተረዳ አይደለም የሚለው፣ አጥብቆ እየተረዳ። ይሄ በአብርሃም ውስጥ ስለ እግዚአብሔር ያለው መረዳት፣ በአብርሃም ውስጥ ስለ እግዚአብሔር ያለው ግንዛቤ በሁኔታዎች የአብርሃም ሕይወት እንዳይደክም እንዳይጠራጠርና ተስፋ በመቁረጥ እንዳይያዝ ምክንያት ሆኖታል። ስለዚህ አብርሃም ስለ እግዚአብሔር ያለው ግንዛቤ፣ ስለ እግዚአብሔር ያለው መረዳት፣ ስለ እግዚአብሔር ያለው እውቀት በሚያደክም ሁኔታ ውስጥ፣ ተስፋ በሚያስቆርጥ ሁኔታ ውስጥ፣ የሞተ በሚመስል ነገር ውስጥም እምነቱ እንዲበረታ፣ እምነቱ እንዲጸና፣ እምነቱ እንዲጨምር ምክንያት ሆኖታል። ወገኖቼ እግዚአብሔርን በትክክል የተረዱ እግዚአብሔር የገባቸውና ስለ እግዚአብሔር ትክክለኛውን እውቀት የሚያውቁ ሰዎች በሂደት ውስጥ እምነታቸው እየበረታ እንጂ እየደከመ አይሄድም። እምነታቸው እያደገ እንጂ እያነሰ አይሄድም። በእምነት እየጎለበቱ እንጂ ተስፋ እየቆረጡ አይሄዱም። ይህንን ነው ስለ አብርሃም የተጻፈው ቃል የሚያሳየን። አብርሃም ስለ እግዚአብሔር ያለው መረዳት እግዚአብሔር ራሱን ለሱ በገለጠበት መንገድ ላይ የተመሰረተ ነው። አጠቃላይ መጽሐፍ ቅዱሳችን ስለ እግዚአብሔር የሚነግረን እውነት አለ። እግዚአብሔርን መጽሐፍ ሲገልጠው ከሁለት ነገር አንጻር ይገልጠዋል። አንደኛ ከባህሪ አንጻር ይገልጠዋል፣ ሁለተኛ ከችሎታ አንጻር ይገልጠዋል። ስለዚህ ሰዎች ስለ እግዚአብሔር ሲረዱ፣ ስለ እግዚአብሔር ሲያውቁ የእግዚአብሔር ችሎታና የእግዚአብሔርን ባህሪ ነው የሚረዱት። ስለዚህ አብርሃም እግዚአብሔርን ባህሪና የእግዚአብሔርን ችሎታ አጥብቆ ስለተረዳ በተሰጠው ተስፋ ቃል አልተጠራጠረም፣ ግን በእምነት በረታ ይለናል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን ከባህሪ አንጻር ሲረዳው ታማኝ ነው። እግዚአብሔርን
ከችሎታ አንጻር ሲረዳው የሚሳነው የሌለን ስለዚህ ከባሪያ አንጻር በተነገረው ቃል ላይ ታማኝ መሆኑን አጥብቆ ተረድቷል ከችሎታ አንጻር የሚሳነው አምላክ የሚሳነው የሌለ አምላክ መሆኑን አጥብቆ ተረድቷል እነዚህ ሁለት መረዳቶች በእግዚአብሔር ባህሪና በእግዚአብሔር ችሎታ ላይ ያለውን መረዳት ጻፊው ሲቀልጥ የተሰጠውን ቃል የሰጠውን ተስፋ ሊፈጽም እንደሚችል አጥብቆ ስለረዳ ይለናል ክብር ለእግዚአብሔር ይሁን ወገኖቼ አምላካችን እግዚአብሔር በችሎቱ የሚሳነው የሌለ ነው አምላካችን እግዚአብሔር በባህሪው የታመነ ነው ስለዚህ በምንም አይነት ሁኔታ ውስጥ ብንሆን ነገራችን ምንም ቢደክምና ቢስል እግዚአብሔርን በዚህ ልክ ካወቅነው እምነታችን ይበረታል እንጂ አንደክምም ክብር ለእግዚአብሔር ይሁን አብርሃም ከእግዚአብሔር ችሎታ አንጻር የተረዳውን እውነት ጻፊው ሲገልጥልን እንደዚህ ለናል ቁጥር 18 ላይ ይቅርታ 17 ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው ይላል ደስ የሚል አገላለጥ ነው የሚጠቀመው ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት ስለዚህ አብርሃም ስለ እግዚአብሔር ያለው መረዳት ጻፊው እንደገለጠልን ለሙታን ሕይወትን የሚሰጥ ነው የሌለን እንዳለ አድርጎ የሚጠራ ስለዚህ አብርሃም እግዚአብሔርን ሲያስብ ወይም ስለ እግዚአብሔር ሲረዳ ለሙታን ሕይወትን የሚሰጥ ነው ስለ እግዚአብሔር ሲረዳ የሌለውን እንዳለ አድርጎ የሚጠራ በዚህ ልክ እግዚአብሔርን ስለተረዳው በዚህ ልክ እግዚአብሔር ስለገባው አብርሃም በእግዚአብሔር ተስፋ ቃል አልተጠራጠረም ክብር ለእግዚአብሔር ይሁን ስለዚህ ይሄ መረዳት ነው የአብርሃምን እምነት ያበረታው መጽሐፍ ቅዱስ ዕብራውያን 11 ቁጥር 19 ላይ ስለ አብርሃም ሌላ የእምነት ደረጃ ሲነግረን ሁላችሁም እንደምታውቁት አብርሃም ይስሐቅን ካገኘ በኋላ እግዚአብሔር ይስሐቅን ሰዋልኝ ብሎት በፈቃደኝነት ይስሐቅን ሊሰዋ ይዞት ሄዷል እና ለምን ያንን እንዳደረገ የዕብራውያን ጻፊ ሲጽፍልን ምን ይላል ቢሞት እንኳን ሊያስነሳው እንደሚችል ስላሰበ ይላል ኢየሱስ ጌታ ነው አያችሁ የአብርሃም እምነት ቢሞት እንኳን ሊያስነሳው እንደሚችል ስላሰበ እግዚአብሔር የሞተን ነገር ማስነሳት እንደሚችል ለሙታን ሕይወት መስጠት እንደሚችል የሌለን እንዳለ አድርጎ መጥራት እንደሚችል ስለተረዳ ይሄ መረዳት በአብርሃም ሕይወት ውስጥ በእምነት መበርታትን እንጂ መጠራጠር እንዳይኖር አድርጓል ክብር ለእግዚአብሔር ይሁን ዛሬም እኔና እናንተ እግዚአብሔርን በዚህ ልክ ከተረዳን እግዚአብሔርን በዚህ ልክ ከገባን አምላካችን የሌለን እንዳለ አድርጎ የሚጠራ ለሙታን ሕይወትን እንደሚሰጥ ካወቅን በምናልፍባቸው ሁኔታ ውስጥ በሚገጥሙን ቻሌንጆች ውስጥ ከእግዚአብሔር ሰምተናቸው ነገር ግን ሁኔታዎች እንደተነገረን ባልሆኑበት ሁኔታ ውስጥ እንኳን ብናልፍ የእግዚአብሔርን ሁሉን ቻይነት ስለምንረዳ በሚሆነው ነገር ተስፋ አንቆርጥም በሚሆነው ነገር አንስልም በሚሆነው ነገር ወደኋላ አንመለስም ክብር ለእግዚአብሔር ይሁን ስለዚህ ከአብርሃም ሕይወት የምንረዳ የመጀመሪያው ነገር አብርሃም በእምነት እየበረታ የሄደው ወገኖቼ ልብ ብላችሁ መጽሐፉን ተመልክታችሁት ከሆነ ሁለት በጣም የሚገርሙ ነገሮች ይነግረናል የመጀመሪያው ምን ይለናል ተስፋ ባልሆነው ጊዜ ተስፋ ይዞ አመነ ይለናል በኋላ አብራራዋለሁ ይሄ ሁለተኛ ደግሞ ሙት የሆነውን የእርሱን ሥጋና ሙት የሆነውን የሳራን ማኅፀን ሳይደክም በእምነት ተመለከተ ይላል ለምን አልደከመ ለምን ተስፋ በሌለው ጊዜ ተስፋ ይዞ አመነ ስለ እግዚአብሔር ያለው መረዳት ነው የሚያሰራል ምክንያቱም እግዚአብሔር የሌለውን እንዳለ የሚጠራል አድርጎም ይጠራል እግዚአብሔር ለሙታን ሕይወትን የሚሰጥ ነው ስለዚህ በዚህ ልክ እግዚአብሔርን ስለተረዳ አብርሃም እግዚአብሔርን ለማመን ምልክት አልፈለገም አብርሃም በእግዚአብሔር ላይ ያለውን እምነት ለመጨመር በተስፋ ቃሉ ሳይጠራጠር እግዚአብሔርን ለመጠበቅ እግዚአብሔር ሙታንን እንደሚያስነሳ የሌለውን እንዳለ አድርጎ እንደሚጠራ ስለተረዳ ግራ አልተጋባ ዛሬም
ይሄንን መልእክት ለምትሰሙ ሰዎች መናገር ምፈልገው ነገር ምንም አይነት ሁኔታውስ ብናልፍ እግዚአብሔር ቃል ሰጥቶናል። እግዚአብሔርን ተስፋ አንጠብቃቸው ነገሮች አሉ። የጠበቅናቸው ያሉ ነገሮች ድካማቸው፣ የጠበቅናቸው ያሉ ነገሮች ሞታቸው፣ የጠበቅናቸው ያሉ ነገሮች ህመማቸው እየጨመረ ቢሄድም በዛ ሁሉ ነገር ውስጥ ግን እምነታችን እየበረታ እንዲሄድ ስለ እግዚአብሔር ያለንን መረዳት ማሳደግ አለብን። እኔና እናንተ ምናመልከው እግዚአብሔር የሌለውን እንዳለ አድርጎ የሚጠራ ነው። ለሙታን ህይወት የሚሰጥ ነው። ስለዚህ በዚህ ልክ እግዚአብሔርን በመረዳት በዚህ ልክ እግዚአብሔርን በማወቅ እምነታችንን ልናበረታ ይገባናል። ክብር ለእግዚአብሔር ይሁን። ስለዚህ የመጀመሪያው ነገር ይሄ ነው። ሁለተኛው ከዚሁ መጽሐፍ ውስጥ ስለ አብርሃም የምንረዳው ነገር አብርሃም በእምነት የበረታው አብርሃም ከምን አንጻር ነው? ሁኔታዎች ላይ ሳይሆን በተነገረው ነገር ላይ ልቡን ስላደረገ ነው። በሁኔታዎች ላይ ሳይሆን በተነገረው ነገር ላይ ልቡን ስላደረገ ነው። በሰማው ድምፅ ላይ ነው የአብርሃም ልብ ያለው። እግዚአብሔር ስለ እሱ ባወጣው ቃል ላይ ነው የአብርሃም ልብ ያለው እንጂ በሁኔታዎች ላይ አይደለም። ለዚህ ነው መጽሐፉ እንደሚነግረን ተስፋ በሌለው ጊዜ ተስፋ ይዞ አመነ ይላል። ስለዚህ ተስፋ በሌለው ጊዜ ምኑ ነው ተስፋ የሌለው? የተነገረለት ነገር፣ አድሬስ ያደረገው ነገር። ለምሳሌ እግዚአብሔር የብዙ አሕዛብ አባት አደርግሃለሁ ነው ያለው። ሁላችሁም እንደምታውቁት ከሳራ በሚገኝ ልጅ እግዚአብሔር ቃል ኪዳኑን እንደሚያደርግ ነው ለአብርሃም የተነገረው። ስለዚህ ይሄ ነገር ወደ መሆን የሚመጣው በአብርሃም ስጋና በሳራ ማፀን ነው። ስለዚህ መጽሐፉ እንደሚነግረን የአብርሃም ስጋም የሳራ ማፀንም ሙት ሆኗል። ስለዚህ ቃል የመጣላቸው ነገሮች ኦልሬዲ ምን ብለዋል? ሞተዋል። ተስፋ ያላቸው አይደሉም። ስለዚህ የአብርሃም ልብ ያለው ወይም የአብርሃም እምነት ያለው ቃል በወጣባቸው ሁኔታዎች ላይ ሳይሆን ቃል ባወጣው በእግዚአብሔር ላይ ኢየሱስ ክርስቶስ ጌታ ነው። ስለዚህ አብርሃም ያልደከመው በእምነት እየበረታ የሄደው ልቡ ያለው ቃል በወጣባቸው ነገሮች ላይ አይደለም። ልብ በሉ፣ አብርሃም ያለበትን ሁኔታ አልካደም። ምክንያቱም መጽሐፉ እንደሚነግረን ሙት የሆነውን የእሱን ስጋና ሙት የሆነውን የሳራ ማፀን ሳይደክም በእምነት ተመለከተ ይላል። እንደ ሞተ አይቶታል። የእሱም ሰውነት ሞቷል፣ የሳራ ማፀን ሞቷል። ያንን አልካደም። ግን የአብርሃም ልብ ያለው የአብርሃም እምነት ያለው በእሱ ስጋና በሳራ ማፀን ላይ ሳይሆን በተነገረለት ቃል ላይ ነው። ለዚህ ነው አብርሃም ያልደከመው። ወገኖች፣ አንዳንድ ጊዜ ከእግዚአብሔር የምንሰማቸው ድምፆች እግዚአብሔር ቃል ያወጣባቸው ነገሮቻችን፣ እግዚአብሔር ቃል ያወጣባቸው ሁኔታዎቻችን እነሱ ላይ ልባችን የሚሆን ከሆነ እየደከምን ነው የምንሄደው። ምክንያቱም እነዛ ነገሮች አለመሆናቸው እየጨመረ በሄደ ቁጥር እየደከሙ ነው የሚሄዱት። ልክ ቃል እግዚአብሔር ካወጣበት ቀን ጀምሮ አብርሃም እየደከመ ነው የሄደው። ሳራ እየደከመች ነው የሄደችው። ሁኔታቸው እየደከመ ነው የሄደው። ግን ከአብርሃም መድከምና ከሳራ መድከም ጋር የአብርሃም እምነት አብሮ ሲደክም ያልተመለከትን ወይም ጸሐፊው አብሮ ደከመ ብሎ ያልጻፈልን ተስፋ በሌለው ጊዜ ተስፋ ይዞ አመነ ብሎ ያለን የአብርሃም ልብ በተነገረለት ሁኔታ ወይም ከእግዚአብሔር ዘንድ ቃል በመጣበት ሁኔታ ላይ ሳይሆን ቃል ባወጣው በእግዚአብሔር ላይ ነው። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ ይሄ መሰረታዊ እውነት ነው። እምነታችን እንዲበረታ ሁልጊዜ እምነታችን እያደገ እንዲሄድ አትካዱ ያላችሁበትን ሁኔታ። ግን ካላችሁበት ሁኔታ ባሻገር ባላችሁበት ሁኔታ ላይ ቃል ባወጣው በእግዚአብሔር ላይ እምነታችሁ ይሁን። ኢየሱስ ክርስቶስ ጌታ ነው። ይህንን ነው መጽሐፍ የሚነግረን። አብርሃም በዚህ ልክ ነው ያመነ። ለዚህ ነው ያልደከመው። ማለት መጽሐፉ እንደሚነግረን ሙት የሆነውን የእሱን ሰውነትና ሙት የሆነውን የሳራ ማፀን ሳይደክም በእምነት ምን አለ? ተመለከተ። ያ ማለት ምን ማለት ነው? ሁልጊዜ ያይ ነበር። ቤት ውስጥ ሲገባ
እግዚአብሔር በሷ በኩል ልጅ ሰጣለው ያላት ሳራ በየቀኑ የደከመች ነው የምትሄደው። ለአብርሃም ቃል ከመጣበት ቀን ጀምሮ ሳራ የደከመች ነው የምትሄደው። እራሱ አብርሃምም እየደከመ ነው የሚሄደው። ስለዚህ አብርሃም ምልከታ ልቡ በሱና በሳራ ላይ ብቻ ቢቆም እምነቱ እየደከመ ነው የሚሄደው። ግን ሁኔታውን ሲያክድ የሱን መድከም የሷንም መድከም ሲያክድ ግን ያንን መድከም ያንን መሞት ህይወት በመስጠት መቀየር በሚችል ከእግዚአብሔር አፍ በወጣው ቃል ላይ እምነቱ ነበር። እንዲህ የሚያምኑ ሰዎች ይበረታሉ። እንዲህ የሚያምኑ ሰዎች በሁኔታቸው ተስፋ ይቆጡ። ምክንያቱም እግዚአብሔር ነገሮችን መለወጥ እንደሚችል ከተናገረው ቃል አንጻር እምነታቸውን ስለሚመሰርቱት የሁኔታቸው መድከም አያደክማቸው። ሁላችሁም ታውቃላችሁ፣ ማርያምና ማርታ ዮሐንስ 11 እንደሚነግረን ወንድማቸው አልዓዛር እንደታመመ ለኢየሱስ መልእክት ላኩበት። ኢየሱስ ያንን ሰማ። ያንን በሰማ ጊዜ ይሄ ህመም ለሞት ሳይሆን የእግዚአብሔር ክብር ይገለጥ ዘንድ ነው አላቸው። ማለት ይሄን ቃል ኢየሱስ የተናገረው መልእክተኞቹ መጥተው በነገሩበት ሰዓት ነው። እዚህ ሁላችሁ እንደምታውቁት መልእክተኛ መልእክት ይዞ ከመጣ ይዞ የመጣውን መልእክት ከነገረ በኋላ መልእክቱ ያደረሰለት ሰው የሰጠውን ምላሽ ይዞ ይመለሳል። ስለዚህ እነዚህ ለኢየሱስ ክርስቶስ ስለ አልዓዛር መታመም መልእክት ይዘው የመጡ ሰዎች ኢየሱስ ህመሙ ለሞት ሳይሆን የእግዚአብሔርን ክብር ለመግለጥ ነው ብሎ ሲነግራቸው ያንን ይዘው ሄደው ለእነ ማርያም የነገሯቸው ይመስለኛል። ስለዚህ ከሰሙት ቃል የተነሳ የእነ ማርያም ልብ እንደተጽናና አስባል። ምክንያቱም ጌታ ለሞት አይደለም ብሏል። ለሞት አይደለም የሚል ቃል ጌታ አውጥቷል። ይሄንን የሰሙ ይመስለኛል። ግን ቢጠብቁ ኢየሱስ አልመጣም። ቢጠብቁ ኢየሱስ አልመጣም። መጽሐፉ እንደሚነግረን ኢየሱስ ሳይመጣ አልዓዛር ሞተ። ለዚህ ነው ኢየሱስ ሲመጣ አንተ በዚህ ብትኖር ኖሮ ለመልእክተኞቹ እንደተነገረው አልዓዛር ምን አይልም ነበር? አይሞትም ነበር። በሽታው ለእግዚአብሔር ክብር መገለጫ ይሆን ነበር አይነት ሴንስ ነው ወሬያቸው። ምክንያቱም ኢየሱስ ጋር መልእክተኞች ሄደው የመልእክተኞቹ ምላሽ ከመጣ ሰዓት ጀምሮ አልዓዛር እየደከመ ነው የሚሄደው። አልዓዛር እየዛለ ነው የሚሄደው። የአልዓዛር ነፍስ ውጪ ግቢ እያለች ነው። ያ ደግሞ አልበቃ ብሎ አልዓዛር ሞተ። ያ ብቻ አይደለም፣ አልዓዛር ተቀበረ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የነ ማርያም መረዳት እንደ አብርሃም አልነበረም። ቢሞት እንኳን ሊያስነሳ እንደሚችል ስለተረዳ የሚለው ልክ ስላልነበረ ተስፋ ቆረጡ። ለዚህ ነው አንተ በዚህ ብትኖር ወገኖቼ፣ እውነት ነው አንዳንዴ ነገሮች እንደዚህ ይሆናሉ። ተስፋ እያደረግን ይጠወልጋሉ። ተስፋ እያደረግን ይሞታሉ። ተስፋ እያደረግን ይቀበራሉ። አንድ እውነት ግን እነግራቸዋለሁ፣ መጽሐፍ እንደሚናገር እግዚአብሔር ለሞተው ሕይወት የሚሰጥ የሌለውንም እንዳለ አድርጎ የሚጠራ አምላክ ስለሆነ የሚሳነው የሌለ ስለሆነ ከምናየው ነገር ይልቅ የተነገረን ቃል ላይ ልባችንን ካደረግን እምነታችን ይበረታል። ከሁኔታዎቻችን ጋር አብረን አንደክም። ከምናያቸው ነገሮች ጋር አብረን ተስፋ አንቆርጥም። አንዳንዴ በግል ህይወታችን የምናያቸው ነገሮች፣ በምድራችን የምናያቸው ነገሮች እግዚአብሔርን ተስፋ አድርገን እንደ እግዚአብሔር ቃል ነገሮች ይለወጣሉ ብለን እየጠበቅን ነገር ግን እየዛሉ ይሄዳሉ። እየጠበቅን ነገር ግን እየባሰባቸው ይሄዳሉ። እየጠበቅን ነገር ግን እየደከሙ ይሄዳሉ። ዛሬ መልእክቴ መሰረት የሚያደርገው ሁኔታዎች ይድከሙ፣ እናንተ አብራችሁ አትድከሙ። ነገሮቹ ይሙቱ፣ እናንተ አብራችሁ አትሙቱ። ከነገሮቹ ጋር ሳይሆን ከሁኔታዎቹ ጋር ሳይሆን እምነታችሁ በሁኔታው ላይ ቃል ባወጣው በእግዚአብሔር ላይ። አብርሃም ይሄ ነው እምነቱን ያበረታው፣ ቃል በወጣለት ነገር ላይ ሳይሆን ቃል ባወጣው በእግዚአብሔር ላይ ነው እምነቱ። ሁለተኛ ነገሥት ምዕራፍ 3 ላይ ሁላችንም እናውቀው ታሪክ አለ። ሶስት ነገሥታቶች
ጠላታቸውን ለመቅጠም የተንቀሳቀሱበት ክፍል ነው። እናንተ ቤታችሁ አንብቡት። እነዚህ ሰዎች በኤዶምያስ ምድረ በዳ የሶስት ሀገር ሰራዊት ይዘው በተንቀሳቀሱ ጊዜ መጽሐፉ እንደሚነግረን ምድረ በዳ ነው፣ ውሃ የላቸውም፣ ሰራዊታቸው በሙሉ በጥም ተመታ። ስለዚህ በዚህ ምድረ በዳ ልንጠፋ ነው፣ ነቢይ በዚህ የለም ወይ ተብሎ ኤልሳ ተጠርቶ መጣ። ኤልሳ ብዙ ነገር አለው፣ እናንተ አንብቡት። በገና አምጡልኝ አለ። በገና ከደረደረ በኋላ መጀመሪያ ከኤልሳ አፍ የወጣው ቃል እንደዚህ የሚል ነው፣ በዚህ ሸለቆ ጉድጓድ ቆፍሩ፣ በዚህ ሸለቆ ጉድጓድ ቆፍሩ ካለ በኋላ ከቁጥር 17 ጀምሮ ንፋስም አታዩ፣ ደመናም አታዩ፣ ይህ ሸለቆ ግን ውሃ ይሞላል። ኢየሱስ ክርስቶስ ጌታ ነው ማለት። በዚህ ሸለቆ ጉድጓድ ቆፍሩ። ጉድጓዱ የተፈለገው ውሃ እንዲሞላበት ነው። ውሃ እንዲሞላ ውሃ የሚመጣበት ሁኔታ ይፈለጋል። ሁላችሁም እንደምታውቁት ዝናብ እንዲመጣ ንፋስና ደመና ይፈለጋል። ስለዚህ ለነገሩ መምጣት ምክንያት የሚሆን ነገር አታዩ። የቆፈራችሁት ጉድጓድ እንዲሞላ ዝናብ ማምጣት የሚችል ደመና አታዩ። ዝናቡን የሚገፋ ንፋስ አታዩ። ነገር ግን የቆፈራችሁት ጉድጓድ በውሃ ይሞላል። ኢየሱስ ክርስቶስ ጌታ ነው። ወገኖች፣ አምላካችን እንደዚህ ነው። የሌለን እንዳለ አድርጎ የሚጠራ ማለት ይሄ ነው። ደመና በሌለበት ንፋስ በሌለበት እግዚአብሔር ውሃን መጥራት ይችላል። ስለዚህ ይሄን እምነት ነው አብርሃም ውስጥ የነበረ። ይሄ እምነት ነው የአብርሃም ልብ በየጊዜው በእግዚአብሔር ላይ ባለ እምነት እየበረታ እንዴት ያደረገው። ስለዚህ ዛሬ ምናልባት ጉድጓድ ቆፍሩ ተብላችሁ የሆነ እንቅስቃሴ ጀምራችሁ ንፋስ ካለማየታችሁ ደመና ካለማየታችሁ የተነሳ ተስፋ የቆረጣችሁ ሰዎች እግዚአብሔር ያዘንብ ዘንድ ውሃን ይጠራ ዘንድ ደመናም ንፋስም አይፈልግም። እግዚአብሔር የሌለን እንዳለ አድርጎ በመጥራት የተናገረውን ማድረግ የሚችል አቅም ያለው አምላክ ስለሆነ በምታዩት ሁኔታ ላይ ሳይሆን በተናገራችሁ ቃል ልባችሁ ይበርታ። ክብር ለእግዚአብሔር ይሁን። ይሄ ሁለተኛው ከአብርሃም ሕይወት የተረዳነው ነገር ነው። ሉቃስ 1 ላይ አንድ ታሪክ ታገኛላችሁ። ሉቃስ 1 ስለ ዘካርያስና ስለ ኤልሳቤት የተነገረበት ክፍል ነው። እነዚህ ሰዎች እግዚአብሔርን የሚፈሩ ያለ ነቀፋ የኖሩ ሰዎች ናቸው። መጽሐፉ እንደሚነግረን ግን ልጅ አልወለዱም ነበር። እግዚአብሔርን ተስፋ እያደረጉ እግዚአብሔርን እየጠበቁ በዚህ ነገራቸው አቅጣጫ እግዚአብሔር እንዲረዳቸው በእግዚአብሔር ተስፋ አድርገው ይኖሩ የነበሩ ሰዎች ናቸው። መጽሐፉ እንደሚነግረን የክፍሉ ተራ በደረሰ ጊዜ ዘካርያስ ሊያጥን ወደ ቤተ መቅደስ ገባ። እያጠነ ባለበት ስፍራ የእግዚአብሔር መልአክ ተገለጠለትና እግዚአብሔር የዛሬ ዓመት ሚስቱ ወንድ ልጅ እንደምትወልድ የሚወለደው ልጅ የሚያደርገውን የሚሰራውን ሁሉ በመልአኩ በኩል ነገረው። በዚያን ጊዜ ዘካርያስ መልአኩ የነገረውን ነገር እንዳላመነ መልአኩ ከተናገረው ነገር እንረዳለን። ምን ይለዋል? እግዚአብሔር የተናገረውን ቃል ስላላመንክ እስኪፈጸም ድረስ ዲዳ ትሆናለህ አለ። ዘካርያስ ላለማመኑ ምክንያት ያቀረበው የእሱን እና የሚስቱን እርጅና ነው። እኔ አርጅቻለሁ፣ ሚስቴም አርጅታለች። ስለዚህ በዘካርያስ ውስጥ አለማመን የፈጠረው ያለበትን ሁኔታ መመልከት ያለበትን ሁኔታ ማየት ነው ማለት። እውነት ነው እርሱ አርጅቷል፣ እውነት ነው ሚስቱ አርጅታለች። ስለዚህ ከዚህ የተነሳ ከእግዚአብሔር የመጣለት ቃል እንዴት ይሆናል የሚል ጥያቄ የፈጠረበት። ልብ በሉ፣ ይሄ እንዴት ይሆናል ዘካርያስ ጋር ብቻ አይደለም፣ ማርያም ጋም ተጠይቋል። ማርያም ወንድ ስለማላውቅ ይህ እንዴት ይሆናል ብላለች። የተላከው መላእክት ግን ስላላመንሽ አላላት። ስለዚህ የማርያም ጥያቄ ካለማመን የመነጨ አልነበረ።
የተነገራትን ነገር ለመረዳት ከሆነ ፍላጎት የመነጨን። የዘካርያስ ጥያቄ ግን ከሱ ሰውነት መጠምና ከሚስቱ ሰውነት መዛል መሸምገል አንጻር የሚሆነው ነገር ላይሆን ይችላል ከሚል ሐሳብ የመነጨ ነው። ለዚህ ነው ስላላመንከ። ግልጽ ነኝ አይደል? ስለዚህ እስኪ ፈጸም ዱዳ ትሆናለህ። ይሄንን የፈጠረበት ያለበት ሁኔታ ነው ወገኖቼ። አብርሃም ግን እንደዚህ ያልነበረ ከዘካርያስ ይልቅ ያረጀ ነው እሱ። ሳራም ከኤልሳቤጥ ይልቅ ያረጀች ናት። ግን ሙት የሆነውን የእርሱን ስጋና ሙት የሆነውን የሰራውን ማፀን ሳይደክም በእምነት ምን አለው? ተመለከተ። ለምን? በእርሱ ሰውነት በሳራ ማፀን ላይ ሳይሆን የአብርሃም እምነት የነበረው በተነገረለት ቃል ላይ ነው። እዚህ ዛሬ ከሁኔታዎቻችሁ አይኖቻችሁን አንሱ። ከከበባችሁ ነገር አይኖቻችሁን አንሱ። ያ ማለት ሁኔታውን ክዱ እያልኩኝ አይደለም። እምነት ያለንበትን ሁኔታ መክዳት አይደለም። ካለንበት ሁኔታ ይልቅ እግዚአብሔር የተናገረው ቃል ነገሮችን መለወጥ የሚችል እንደሆነ መረዳት ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ሁለተኛው የአብርሃም እምነት እንዲበረታ ያደረገ ነገር ነው። ሶስተኛው አብርሃም ላይ የምናገኘው ቁጥር 21 ላይ እንደዚህ ይላል፣ በእምነቱ ሳይደክም ተመለከተ ካለ በኋላ ለእግዚአብሔር ክብር እየሰጠ። ሶስተኛ የአብርሃም እምነት ያልደከመው በዛም ሁኔታ ውስጥ ሆኖ ለእግዚአብሔር ክብር ይሰጥ ስለነበረ። ለዚህ ነው መጽሐፉ ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ሊፈጽም እንደሚችል አጥብቆ እየተረዳ ይላል። ስለዚህ አብርሃም እግዚአብሔርን ለማክበር ለእግዚአብሔር ክብር ለመምጣት የተሰጠው ተስፋ እንዲፈጸም አልጠበቀም። በዛም ሁኔታ ውስጥ እያለ ወገኖቼ፣ አንዳንድ ጊዜ ነገሮች የሆኑበት ሁኔታ ከእኛ የሚወጡትን ነገሮች ሲቀይሩት ይታያል። አብርሃም ተስፋ ተቀብሏል። እግዚአብሔር የብዙ አሕዛብ አባት አደርግሃለሁ ብሎታል። እሱ እየደከመ ነው። ሳራ እየደከመች ናት። ተስፋ የሚሆን ነገር የለም። በዛ ሁሉ ነገር ውስጥ ግን እግዚአብሔርን ያከብራል። መጽሐፉ የሚለን ለእግዚአብሔር ክብር እየሰጠ ግሎሪፋይ እያደረገ እግዚአብሔር የሳራን መድከም ሲያይ እግዚአብሔር ይክበር ይላል። የእሱን ሰውነት መድከም ሲያይ እግዚአብሔር ይክበር ይላል። የሁኔታዎች እየደከሙ መሄድን እያየ እግዚአብሔርን ያከብራል። ይሄ በየዕለቱ የአብርሃም ሕይወት ስታይል የሆነው እግዚአብሔርን ማክበር ከዕለት ዕለት እምነቱ እየበረታ እንዴት እድል ሆኖታል። የዛሬው እግዚአብሔርን ማክበሩ ለነገ እምነቱ በእግዚአብሔር እንዲበረታ የእግዚአብሔርን አሰራር በውስጡ ያመጣል። ይህንን ነው የምንረዳው ወገኖቼ። ሁላችን እንደምናውቀው ኢዮብ ከገባበት ነገር አንጻር ከኢዮብ እንዲወጣ የተፈለገ ቃል ነበር። ያ ምንድን ነው? ሚስቱ ስትለው እግዚአብሔርን ስደብና ሙት ነው ያለችው አይደል? ሁላችን እንደምናውቀው ሚስቱ ብቻ አይደለችም፣ ሰይጣንም ኢዮብ ላይ ያሉትን ነገሮች ያመጣ የነበረው እግዚአብሔርን እንዲሰድብ ነው። ግን ኢዮብ እግዚአብሔርን አልሰደበም። መጽሐፉ እንደሚል እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ያለ ይሁን የተባረከ ይሁን የሚል ቃል ነው ከኢዮብ የወጣው። እዚህ አንዳንድ ጊዜ የምናልፍባቸው ሁኔታዎች በራሳቸው የምናልፍባቸውን ሁኔታ የሚመለከቱ ሰዎች ከእኛ አንደበት እንዲወጣ የሚፈልጉት ቃል አለ። እንደ አብርሃም ያለ ሰው ግን ያንን አይደለም የሚያደርገው። በምንም ሁኔታ ውስጥ ቢሆን እግዚአብሔርን ምን ይላል? ያከብራል። ወገኖቼ ዛሬ ባለው እምነት ልክ እግዚአብሔርን ማክበሩ ለነገ እግዚአብሔርን የበለጠ ለማክበር የእምነትን ብርታት እየጨመረለት ነው የሚሄደው። ምክንያቱም ሰይጣን በሕይወት ውስጥ የሆነበትን ነገር ለማሳየት እድል አያገኝም። የሚያጉረመርሙ ሰዎች በሆነባቸው ሁኔታ፣ ተስፋ የሚቆጥሩ ሰዎች በሆነባቸው ሁኔታ፣ እግዚአብሔርን ጥያቄ ውስጥ የሚከቱ ሰዎች ዛሬ በሆነባቸው ሁኔታ አትጠራጠሩ፣ ነገም የበለጠ ነው እግዚአብሔር የሚሰዱት፣ ነገም የበለጠ ነው ተስፋ የሚቆጡት፣
ነገም የበለጠ ነው ከምስጋና ህይወት የሚጎሉት። ዛሬ የሚያከብሩ ነገም ያከብራሉ። ዛሬ የሚባርኩ ነገም ይባርካሉ። ዛሬ ከፍ የሚያደርጉ ነገም ከፍ ያደርጋሉ። ለምን? የዛሬው እግዚአብሔርን ማክበራቸው ለነገ እምነታቸው መበርታት ኃይል ይጨምርላቸዋል። ይሄ ነው አብርሃም ህይወት ላይ የምናየው። ለእግዚአብሔር ክብር እየሰጠ ስለዚህ ሶስተኛ ሁኔታችን ምንም ይሁን የምናልፍበት ነገር ምንም ይሁን ለእግዚአብሔር ክብር መስጠት አናቁ። ያ እምነታችን እንዲበረታ ያደርጋል። ሁኔታዎቻችንን ተመስርቶ ሰይጣን ለሚያመጣልን ቻሌንጅ ለሚያቀርባቸው ጥያቄዎች እጅ እንዳንሰጥ በር እንዳንከፍት ስለሚያደርገን እምነታችን እየበረታ ይሄዳል። ክብር ለእግዚአብሔር ይሁን። ስለዚህ የዛሬው መልእክቴ በእምነት መበርታት ነው። በምን አይነት ሁኔታ ውስጥ? ባስጨናቂ ሁኔታ ውስጥ ወገኖቼ፣ በተፈጸመ በተስተካከለ በተደረገ ሁኔታ ውስጥ የበረታ እምነት መያዝ አይከብድም። የበረታ እምነት ይዞ መገኘት ከባድ አይደለም። ነገር ግን እንደ አብርሃም ባለ ሁኔታ ውስጥ ተስፋ በሌለበት ሁኔታ ውስጥ የሞተ በሚመስል ነገር ውስጥ የጨለመ በሚመስል ነገር ውስጥ በእምነት በርትቶ መቆም ይቻላል። ያንን በእምነት መበርታት የራስ ማድረግ የሚቻለው ከአብርሃም በተማርናቸው ሶስት ነገሮች ነው። የመጀመሪያው አብርሃም እግዚአብሔርን በሚገባ ተረድቶት ነበር። የእግዚአብሔርን ባህሪ በታማኝነቱ፣ የእግዚአብሔርን ችሎታ ሁሉን ማድረግ በመቻሉ ተረድቶት ነበር። ስለዚህ ያለበት ሁኔታን መጠራጠር እንዲፈጥርበት እድል አልሰጠውም። ሁለተኛ አብርሃም ቃል ከወጣበት ነገር ወይም ተስፋ ተደርጎ ከተሰጠው ነገር ይልቅ ቃል ባወጣው ተስፋ በሰጠው በእግዚአብሔር ላይ ነበረ ልቡ። ከሁኔታዎች ይልቅ ሁኔታዎች ላይ የተነገረውን ቃል ነበር ያመነው። ሶስተኛ አብርሃም በሚያልፍበት ነገር ውስጥ ሁሉ ከማጉረምረም ይልቅ እግዚአብሔርን ማክበር፣ እግዚአብሔርን መባረክ፣ እግዚአብሔርን ከፍ ማድረግ የሁል ጊዜ አደራረጉ፣ ባህሪው፣ ድርጊቱም፣ ንግግሩም ነበር። ይሄ በእምነት እንዲበረታ አድርጎታል። ከዛ ሁላችሁም እንደምታውቁት እግዚአብሔር የተናገረው ቃል ተፈጽሞለታል። ክብር ለእግዚአብሔር ይሁን። የተናገረን ይፈጸማል። እዛ ድረስ ክንደርስ ድረስ ልባችንና እምነታችን እንዳይደክም እግዚአብሔርን በደንብ እንረዳው። ከተነገረለት ነገር ይልቅ የተናገረውን እንመልከት። ሁልጊዜ እግዚአብሔርን እናክብር። ጌታ ይባርካችሁ። የዛሬውን መልእክት እዚህ ጋር ጨርሳለሁ። አጭር ጸሎት እንጸልይና እናጠቃልላለን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም የሁላችን አባት የሆነው የአብርሃም አምላክ የኛም ደግሞ አባት እግዚአብሔር በጌታ በኢየሱስ ክርስቶስ ስም በዚህ የእምነት ሰው ውስጥ በአስቸጋሪ ሁኔታ፣ በጨለመ ሁኔታ፣ በሞተና በደከመ ተስፋ በሚያስቆርጥ ሁኔታ ውስጥ በእምነት በርትቶ ባንተ ላይ ባለ ተስፋ ሳይጠራጠር እንዲቆም እንደቻለ የዘላለም አባት ቅዱስ እግዚአብሔር ሆይ ዛሬም እኔና ይህንን መልእክት የሰማን ሰዎች በምናልፍባቸው ሁኔታ ውስጥ እየሆኑና እየተደረጉ ባሉ ነገሮች ውስጥ ተስፋ ሳንቆርጥ በእምነት በርትተን መቆም እንድንችል አባት እግዚአብሔር ሆይ ዓይኖቻችን አንተን በማወቅ እግዚአብሔር ሆይ ልባችን አንተን በማስተዋል እንዲባረክ በኢየሱስ ክርስቶስ ስም ጸልያለሁ። ይህን እውነት የሰሙ ቅዱሳን በጌታ በኢየሱስ ክርስቶስ ስም በባህሪ ታማኝ መሆንህን፣ በችሎታ ሁሉን ማድረግ መቻልህን በአጥብቀው በመረዳት እምነታቸው እንዲበረታ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ዘላለም አባት ቅዱስ እግዚአብሔር ሆይ ከሁኔታዎቻቸው ይልቅ ከነገሮቻቸው ይልቅ የተናገርከውን ሁኔታን መለወጥ መቀየር የምትችለው አንተን ብቻ እግዚአብሔር ሆይ ማየት የተናገርከውን ቃል ብቻ ማስተዋል እንዲችሉ በኢየሱስ ክርስቶስ ስም እንድትረዳን እጸልያለሁ። እግዚአብሔር የዘላለም አባት ሆይ ሁል ጊዜ አንተን ማክበር፣ ለአንተ ክብር ማውጣት፣ ስምን መባረክ የህይወት ልምዳችን እንዲሆን
በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ በዚህ ቃል ላይ የተነገረ በዚህ ሰዓት ወደ ያንዳንዳችን የመጣ ቃል በጌታ በኢየሱስ ክርስቶስም በሁላችን ላይ ስጋ እንዲለብስ ከእምነታችን ጋር እንዲዋሃድና በተግባር በማንነታችን እንዲገለጥ በኢየሱስ ክርስቶስም ጸለይኩኝ። ስለ ሁሉ እናመሰግናለን። ክብር ለዘላለም ላንተ ነው። በጌታ በኢየሱስም አሜን። እግዚአብሔር ይባርካችሁ።